የሰው ልጅ ያለመታከት ጥሮ ግሮ ኑሮ አልሳካለት ሲል የትውልድ ሀገሩን ለቆ በዓለማት ሁሉ ቢኮበልል ይቺ ሾህና አሜከላ ያበቀለች ዓለም ለብዙሃን አልሆነችም ለዚያውም ለወንጀለኞች እንጂ ቅኖችን አረዳችም አንቺ ማማ ኢትዮጵያ እድልሽ አመድ አፋሽ ነው ቢሉኝ ነገራቸው ስላልጣመኝ በእጅጉ ነው ያዘንሁኝ አላምንበትማ የጭለማ ኃይላት አስመስለው ቢነግሩኝ ያልሆነውን ቀበጣጥረው ሊወሰውሱ ቢያግባቡኝ ከሀገር ወዲያ የቀረ ይቅር እንጂ አይችሉም ሊያሳምኑ ለአፍሪካውያን ብርሃን የሆነው የአድዋ ድል በቀልን ቋጥሮ የጭለማ ኃይላት ጊዜው ተመቸን ብለው ቢደልቁ ከበሮ እየተሰራ ያለውን ሳቦታጅ ጠንቅቀን እናውቀዋለን ያንን መሰሪ ስራቸውን ማን ነው እሱ ለኛ የሚነግረን መንግስት አልባ ሆነን ታሪካችንም እንዲጠፋ በዓለም ከርታታ ሆነን እንዳይኖረን የህይወት ተስፋ እኛንና ሀገራችንን ለነጻው ገበያ ሊያቀርቡ እኛ በችግር ስንሰቃይ እነሱ በሀብታችን ሊደልቡ የሚሆነው ይሆናል እንጂ ሐሳባቸው አይደርስም ከግቡ እንዲያም ሆኖ ያለ መንግስት ለመኖር መቻላችንን አስመስክረናል ከታላቅ መስዋዕት ጋር እነሆ 24 የፍዳ ዓመታትን አስቆጥረናል ልባችን የሚታመንበት ኢትዮጵያዊነት ምንጊዜም ያኮራናል የጭለማው ኃይላትና አፍራሽ ቡችሎቹ በዚህ ልታፍሩ ይገባል ወላጆቻችን ፍቅርን እንጂ ፍርሃትን አላስተማሩን የዓለማት አድማ እኛን ሊያስፈራን አይችልም አይናችን እያየ ልቦናችን እያወቀ ሀገራችንን አንሰጥም የአያት ቅድመ አያት አደራ ስላለብን እንጠብቃታለን በብዙሃን ወገኖች ደም የተገነባችውን ሀገር እናስከብራለን በኢትዮጵያ ስም የሚፈጸመው ተንኮል በእጅጉ ገብቶናልና የጀግና ልጆች ተነሱ ጀግንነት የወላጆቻችን ነውና ጥንታዊ ታሪክን አድሱ ሴት ወንዱ የጀግና ልጆች ናችሁና ወገን ይህ እየተከወነብን ያለው ግፍ አይመቸንም ልንል ይገባል ህዝብ ያልመረጠውን ዘረኛ ማስወገድም ይጠበቅብናል ለዚህስ ጊዜ መስጠት ለምን ያስፈልጋል ጃሜካና አፍሪካውያን በዘመነ ኮሎኒያሊስት ፍዳቸውን ሲያዩ በቅኝ ገዢዎች ቀንበር በባርነት ሲሰቃዩ የሳውዲ አረቢያ ህዝብ በሀገራቸው መኖር ተነፍገው የመከራውን ቀን ፍጹም ማለፍ ተስኗቸው ሂዱ ወደ ኢትዮጵያ ወደ ደጉ ህዝብ ተብለው ሌላ መሸሻተውና ወደኛ ተጠግተው እናት ኢትዮጵያ ሆይ ያንን የመከራ ቀናቸውን ተጋፍጠሽ ወደ ቤትሽ የመጡትን በክብር አስተናግደሽ ምግብ ልብስ መጠለያቸውን ሰጠሽ ባይዞህ ባይነት ሞራል ብርታትን አጎናጽፈሽ እነሱም በመኖር ጅማሬ ሱቃቸውን ከፍተው የአረብ ሱቅ የአረብ ቤት የሚል ስያሜ አግኝተው በንግዱ ሥራ ከብረውና ተኩራርተው መልካም ጊዜ አሳልፈው ዛሬ ግን የአረብ ሱቅ መባሉና ውለታሽ ቢረሳቸው ምስኪን ልጆችሽ ወደ አረባት ሲጠጉ በሰይፍ ሰየፏቸው በጥይት ቆሏቸው በዘይት በፈላ ውሃና በእሳት አቃጠሏቸው ሆኖም እማማ የእንግዳ ተቀባይ ሀገር መሆንሽን አስመስክረሻል ግን እንዴት የደግ ስራሽ አመድ አፋሽ ያሰኝሻል አረንዴት እንዴት በዚህ ደረጃ ያስቀምጡሻል ምንም የሰው ልጅ ልቦና በዘመኑ ተንኮል ተበጥብጦ የሰው አስተሳሰቡ ከአራዊት እንስሳው በታች ወርዶ ዘቅጦ መከባበርና ፍቅር ቀርቶ መናናቅ እጅግ ጎልቶ ቢስፋፋ ዓለም ህግ አልባ ሆና በባለ ጊዜዎች ሰብአዊ መብት ሲረገጥ በይፋ እስቲ እንጠያይቅ የሰው ልጅ ህሊናውስ ለምንና እንዴት ጠፋ ኢትዮጵያ ሆይ መልካሙ ጊዜ አልፎ ግልባጩ በክፋት ቢበከል የጊዜው ሂደት ሆነና ለመልካምነትሽ መልካም ነገር ባይከፈል ማንዴላ
ሎንግ ወክ በተሰኘው መጽሐፋቸው ከማንም ሀገር በላይ ውለታሽን መዘከራቸው አእምሯቸው ለተገለበጠ ለሳውዝ አፍሪካ ልጆች አልገባቸው ግፉን ልብ ዘክሮ ያኖረዋል ታሪክ ይቅራይላቸው ለቀጣይ ትውልድ ይዘከር ህሊና ያለው ይፍረዳቸው ታዲያ በዚህ በደረሰብን ግፍ ዓለማት ምን አሉ ውለታይቶ አለላቸውስ እና አርሜኒያ እና ጃሜካን ምን አሉ መልካም ህሊና ያላቸው የሳውዝ አፍሪካ ልጆችስ ምን አሉ የነጻ አውጭነት ረዲኤቲሽን የተቋደሱ አፍሪካውያንስ ምን አሉ ነገሩ ባጎረስኩኝ ጅን ተነከስኩኝ ነውና አትዘኝም ማማ ወትሮም ዓለም ይሄውናትና አጉራሽ አልባሽዋን ነው የምታደማ ለማንኛው የፈጸምሽላቸው ውለታ በጥፊ ቢመለስልሽ የልጆችሽን ህይወትና ንብረቱ ቢነጥቅብሽ የዓለም ጭለማ ኃይላት ለጥቃት ቢረባረቡብሽ የደጉ ልብሽንና የበረከት እጆችሽን ዋጋ ከንቱ ሆኖ ስለማይቀር ፈጣሪ ያለብስሻል ጸጋ ለማንኛውም ሁሉም ያልፋል ያልፋል ይቀየራል ያልፋል እስኪያልፍ ያለፋልና መጻኤውን በጸጋ መጠበቅ ይበጃል ዳሩ ግን ዳግመኛ ደጋል ስራም ብለሽ ማማ እንዳትሚ ዓለም ላይ ወስላቶች በስተዋልና ኑሮሽን በጥንቃቄ አስተዊ ነገሮችን ሁሉ አትመልከቺ በጅምላ ሁሉን በጥንቃቄ አስተዊ ከግራ ቀኝ ከፊትና ከኋላ እነ ሳውዲ አረቢያማ ታላቅ ውለታሽን ረስተዋል ከመቅበዝበዝ ኑሯቸው ያላቀቅሻቸው መታሰቢያው ጠፍቷቸዋል ሌሎችም አረባውያን ሀገራት ፔትሮ ዶላር ያገሳቸው የሚያደርጉት ቢጠፋቸው ወዳጅ ጠላት ሆነባቸው እማማ አንቺም ከስተትሽ አልተማርሽም ጠላት ወዳጅሽን አለየሽም ሳውዲ አረቢያ የኢትዮጵያን ነዳጅ መውጣት ተቃወም እንደነበር በዚያ ዘመን እንደምናውቀውና እንደሚነገር የጨለማ ኃይላቱ ምስጢር ነው ብለው ቢደብቁም ታሪክ ይዘከረዋልና እንደሰወሩት አይቀርም ዞሮ ዞሮ የባቢሎን ስራ ባቢሎንን ዳግመኛ እስኪያጠፋው ፍርዱን እንጠብቃለን ከላይኛው አረባት የሚበሉትን ጥራጥሬውን የቅባት እህልና ጫቱን እንዲሁም ልዩ ልዩ አትክልት ቡና የቀንድ ከብቱን የሚፈልጉትን ሁሉ በገፍ ስታቀርብላቸው ምን ነው ጥጋብ አይፈላ ትዕቢት አይወጥራቸው ዓለም ህግ አልባ ሆና ባሻዳሪዎች ሲፎልሉ ከስግብግብነት የመጣውን የሰብአዊ መብት ጥሰትን ሁሉ ከጨለማ ኃይላት መሆኑን እናውቀዋለን በውሉ በአርመኒዎች እጅ የተሰዉ የልጆችሽ ደም ወደ ሰማይ አርጓል ከእንግዲህ የጌታ ሰላም ጸጋ በረከቱ ባንቺ ላይ ይኖራል እዚያም ቤት እሳት አለ የሚባልበት ቀን ይመጣል ማን ነዶና ተቃጥሎ ማን በሰላም ደስ ብሎት ይኖራል ስለዚህ አመዳፋሽ ነው እጄ ብለሽ አትማረሪ እናት አለኝታ ክፋት ደግነትን መዝኖ የሚፈርድ አለና የኛ ጌታ ይልቅ አሁን ተነሽ አጥብቀሽ መቀነት ሽል አጥፊው በሙሪ ጠራርገሽ የጎሳ ጎጥ ልዩነትን ስለዚህም አንድ ኢትዮጵያ አንድ ህዝብ ነው ግባችን አንከፋፈልም ልጆችሽ እንዋደቃለን ለህልውናችን ለዚህም እንደ ጥንቱ እማበው ቃል እንገባልሻለን ዛሬም እንነሳለን እጅ ለእጅ ተያይዘን አሜን አሜን ይፈጸምልን ቅድስት ድንግል ትድረስልን አመሰግናለሁ